ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ አዲስ መንገድ ነው ኢትዮጵያ ካለችበት ተጨባጭ ሁኔታ የኦሮሞና የአማራ ህዝብ ይነው ካሁን በፊት ሲሰራ የነበረው የሁለቱ ህዝቦች ግንኙነትና ይሄንን ሁሉ አስመልክቶ አሁን ያለው ሁኔታ ምን ይመስላል እንግዲህ በመጀመሪያ ደረጃ ይሄ ኦሮማራ ሚለው የኦሮሞና የአማራ ጥምረት በወቅቱ የነበረው የጋራ በደል የጋራ መገፋት የጋራ ጭቆና የጋራ ፍላጎት አናበበ ልብ ለልብ አገናኘ የጋራ አጀንዳ ፈጠረ እንጂ አንዳንድ ሰዎች እንደሚያስቡት የኦሮሞና የአማራ ህዝብ ግንኙነት ለማ የሚባል የኦሮሚያ ፕሬዝዳንትና ገዱ የሚባል የአማራ ክልል ፕሬዝዳንት ወይም ባዴን የሚባልና ኦህዴድ የሚባል ፓርቲዎች አንድ ላይ ተናበው በድንገት የፈጠሩት ግንኙነት አድርጎ መውሰድ አይቻልም። ኦሮሞነትና አማራነት፣ ሲዳማነትና ኦሮሞነት፣ ሶማሌነትና ኦሮሞነት፣ አማራነትና ትግሬነት፣ አማራነትና ኦሮሞነት ኢትዮጵያን ሲጋመዱ ሲሰሩ ኖረው አንድነት አላቸው ህብረት አላቸው ስለዚህ ኦሮሞና የአማራን ህዝብ ድንገት በአንድ ሰሞን ያገናኘው አይደለም ፖለቲከኛ አላገናኘው ፖለቲከኛ አይለያየው ጥንት ተገናኝቷል አብሮ ኖሯል ተዋልዷል ኢትዮጵያን ገንብቷል ግን ያቺ በደል የጋራ መገፋት ወደ ተናበበ እንቅስቃሴ እንዲመራ አደረገው ይሄ ያመጣው ውጤት አምጥቶ በለውጡ ሂደትም አብዮታዊ ዲሞክራሲ የሚባለው በጠላትነትና በወዳጅነት ላይ የተመሰረተ የግራ ዘመም የሴራ ፖለቲካ የወለደው አስተሳሰብ ጠላትና ወዳጅ ብሎ የሚፈርጅ አስተሳሰብ ከኢትዮጵያ የፖለቲካ ምህዳር ውስጥ እንዲወጣ አደረገ ይሄ ጥምረት ምን አመጣ ማለት ነው ስለዚህ ሁሉም ብሔር ብሔረሰቦች እኩል የሚደመጡበት የጋራ ቤታቸውን በጋራ የሚገነቡበት የጋራ ምህዳር ፈጠረ የብልጽግና ምህዳር ስለዚህ አሁንም የኦሮሞና የአማራ ፖለቲካ ኤሊቶች ትስስር የደቡቡን የአፋሩን የቤኒሻንጉሉን ጋምቤላውን ሐረሪውን ሶማሌውን አካተው ለኢትዮጵያውያን ብሔር ብሔረሰቦች የሚመች የፖለቲካ ፕላትፎርም የትግል ሜዳ ፈጠሩ። ይሄ ትልቅ ምዕራፍ ነው በኢትዮጵያ ውስጥ ሁሉም ቤተኛ የሆነበት እኩል የሚነጋገርበት እኩል የሚያቀድበት እኩል የሚወስንበት እንኩ ፈጽሙ ብሎ የማይሰጥበት ፕላትፎርም የፖለቲካ ፕላትፎርም ፈጠረ። ይሄ ፕላትፎርም ደግሞ አሁን አንደኛ ህብረ ብሔራዊ አንድነታችን ተጠብቆ በጋራ ምናድግበት ደግሞ እያንዳንዱ ብሔር ብሔረሰብ ባህሉን ወጉን ቋንቋውን የሚያዳብርበት ፕላትፎርም ፈጠረ። እስከምን ደረሰ? አምስት ቋንቋዎች የድርጅቱም የሥራ ቋንቋ እንዲሆኑ የመንግስት የሥራ ቋንቋ በሚሆኑበት ሁኔታ ላይ ደግሞ ምቹ ሁኔታ በመፍጠር የኦሮሞ ጥያቄ፣ የሶማሌ ጥያቄ፣ የሁሉም ጥያቄ ይሄ ጉዳይ ይሄ ጥያቄ የኦሮሞ ብቻ ሳይሆን የአማራው የትግራዩ የጉሙዙ ጥያቄ እንዲሆን አድርጎ ወደ ቴብል እንዲመጣ አደረገ ይሄ ትግል ማለት እንደ አፋን ኦሮሞ የፌደራል የሥራ ቋንቋ እንዲሆን የኦሮሞ ህዝብ ጥያቄ ብቻ ሳይሆን የአማራው የትግራዩ የሌላውም የኢትዮጵያ ህዝብ ጥያቄ እንዲሆን አድርገናል ነው የምትለው ይሄ ጥያቄ ነቱ የማይገረፍበት ሰው በአማራነቱ የማይኮላሽበት ከዛ ደግሞ ባለፈ ኢትዮጵያውያን ነጻነታቸው የተረጋገጠበት የሚል 3 ፒላር ያለው አስተሳሰብ በኢትዮጵያ እንዲናኝ ይሄን ወደ ከሐሳብ መሬት የነካ የፖለቲካ አቋምና ፓርቲ እንዲሆን አስቻሉ። ይሄ እንግዲህ ሌሎችን ብሔር ብሔረሰቦችም አካተተ ማለት ነው። ከዚህ በመለስ ፍትሃዊነት እንዲሰፍን እኩልነት እንዲረጋገጥ ፕላትፎርም እየዘረጋ ሄደ። ይሄ ሆኖ ግን ሁለት ሶስት ነገሮች ፈተናዎች አሉ። አንደኛው የ
በተለይም የኦሮሞና የአማራ ፖለቲከኛ በሁለቱም ውስጥ ያለው የኦሮማራን ጥምረት ያመጣው ፖለቲከኛ ሩጫውን የጨረሰ ስኬቱን ያጠናቀቀ የተገፋ ኃይል ያለቀ የደቀቀ ይመስል ፎይ ብሎ በጀርባው ተኛ። ስለዚህ ይሄ ስተት ነው። ይሄ መታረም አለበት። ይሄ የቤት ስራ ሌላ ይሄንን የሚያፈርስ ስላለ ያንዳንዱን አንተ የምትፈልጋትን የምትቋጥራትን ቋጥሮ የሚፈታ ስላለ ይሄ መቀጠል አለበት። አንድ ሁለተኛ በከፍተኛ ደረጃ የፕሮፓጋንዳ ዘመቻ ሆነ። ከህዝብ በላይ ወንበሩን የሚመለከት ሆነ። ወንበር የሚቆጥር ሆነ። ከኢትዮጵያዊነት በላይ አሁንም በ27 ዓመት የተዘራው የብሔር ጠበቃ የመሆን የሁሉም ሳይሆን የብሔር ጠበቃ የመሆን እንደገና ተመልሶ የጥንት የጣዋቱን ታሪክ አቀንቅኖ የወደፊቱን ተስፋ ሳይሆን የትናንቱን ቁስል የሚቆፍር የትናንቱን ቁስል መትቆፍረው እስከተቀበ ብቻ ነው። አንዳንዱ እኔ አያቴ ቀድመ አያቴ ባደረጉት የኔ ልጅ ለምንድን ነው ዛሬ ተጠያቂ የሚሆነው? አንዳንዱ የዋህ አያት ቀድመ አያቱ ባደረገው የልጅ የልጁን አበልጁ እንዲጠየቅ ይፈልጋል ይኮንናል። እነዚህ ደግሞ የሴራ ፖለቲካው የተሻጋሪ የቤት ስራዎች ስለሆኑ እነዚህን አሸንፎ መውጣት በጣም በከፍተኛ ደረጃ ብልህነት በተሞላበት ሁኔታ በመሄድ ረገድ እጥረቶች አሉ፣ ውስንነቶች አሉ። እነዚህ እየታረሙ እየተፈቱ ይሄዳሉ። ከዛ ውጪ ግን ለውጡ ነው ያደረገው የኦሮሞና የአማራ ብቻ ሳይሆን የሌሎቹ ብሔር ብሔረሰቦችና ህዝቦች ጥምረት ኢትዮጵያ ላይ ችግሮች ውጣውረዶች ቢኖሩም ፍንትው ያለ ተስፋ እንዲታይ አድርጓል። ይሄ አሁን የምናየው ከኦሮሞ መርጦ እየገደሉ ከአማራ መርጦ እያቃጠሉ ለማጋጨት የሚደረገው ነገር ፍሬ የሚያፈራ እየመሰለ ይንገዳገዳል እንጂ ለውጡ አይቀሬ ነው። ሁለት ነገር አይቀሬ ነው። አንደኛ ይሄ ለውጥ ወደፊት መሄዱ አይቀሬ ነው። ሁለተኛ ለውጡ ገፍቶ የጣለው የቀበረው ተነስቶ አሁን ወደ ተባለበት ውሸት ነው ወደ 4 ኪሎ ለመመለስ ስልጣን ናፋቂ ምናምን የሚል አስተያየት የተለያዩ ሰዎች ሲሰጡ ሰማለሁ። ይሄ ስተት ነው። አይችልም። በቃ ተዘግቷል። ምዕራፍ ተዘግቷል። ቻፕተር ክሎዝድ። ነገር ግን እኔ ስላልበላሁት ልጫረው ላተራምሰው ይሄ ሀገር የትርምስ ሀገር ይሁን እልፍ ካለ ደግሞ በእነሱ ጊዜ ቀረንባል የሚል የሰነፍ የተሸናፊ ትርክት ለመተረክ ዝግጅት ካልሆነ በስተቀር አንድነቱ የኦሮሞና አማራ ብቻ ሳይሆን የደቡብን የሰሜኑንም ምዕራቡንም ሁሉንም ኢትዮጵያውያን የያዘ አንድነትና ህብረት ፈጥሯል። ይሄ ውጣውረድ ይኖረዋል። ፖለቲካ ስለሆነ የህዝብ እንቅስቃሴ ስለሆነ ውጣውረድ ይኖረዋል። ውጣውረዱን አልፎ የኢትዮጵያን ብልጽግና እውን የሚያደርግ አስተሳሰብ ገንብቷል። ይህ አስተሳሰብ የህብረተሰቡ እንዲሆን እየተሰራ ነው። ህብረተሰቡ ደግሞ አሁን የኔ ብልጽግና አስተሳሰብ በእኔ አታይ ባለኝ መረጃ ህብረተሰቡ እየተረዳው እየተገነዘበ ተስፋው ፍንትው እንዲል ኢትዮጵያ እንደ ሀገር ጠንክራ እንደምትቀጥል ስትቀጥል ደግሞ ኦሮሞም አማራም ሲዳማም ሶማሌውም አፋሩም የሚከበርባት የምንደማመጥባትና የብሔር ብሔረሰቦች መብት እውቅና አግኝቶ ማንነትም እኩል ተከብሮ የምንኖርባት ኢትዮጵያ እውን መሆኗ አይቀሬ መሆኑን ፍንትው ብሎ እየታየ ነው። አሁንም እየሞትን እያቃጠል እያፈረስን ሳይሆን ህብረተሰቡ ሊገነዘብ የሚገባው ሳናቃጠል ሳንፈርስ ሳናጋድል ሳንጋደል ይሄንን ጊዜ ግን ማለፍ እንችላለን። ይሄን ለማድረግ ፖለቲካ ብስለት ይጠይቃል። ይሄንን የማድረግ ደግሞ አሁን ያለው ለውጥ አመራር ስራ ነው። ህብረተሰቡ ከደገፈው ኢትዮጵያዊነት በመላው ኢትዮጵያውያን ጥረት እውን መሆኑና ለውጡም የታለመለትን ግብ መምታቱ አይቀሬ ነው። ለኢትዮጵያውያን ግን የተገኘው ተስፋ በጣም ምርጥ እና ወቅቱን የመጠነ ነው። ካመለጠን ግን ያው የተመኙት የሚመኙት መፍረሳችን መውደቃችን መባላታችን ለሚመኙት አካላት ምቹ ሁኔታ ከፈጠር ምንም እንኳን እነሱ ባይመለሱም ሀገራችንን ስጋት ውስጥ አደጋ ውስጥ ህዝባችንን ለጉዳት ጥሎ በደህንነት እንድንማስን ማድረጉ አይቀሬ ነው። ይሄንን የተገነዘበ አመራር ግን በትግስትም በሆደ ሰፊነትም ግን ደግሞ በቆራጥነት እየመራው ነው።
ግቡን መምታቱ ግን አይቀሬ ነው ብያስባለሁ። አቶ አሚን እዚህ ለምትጨምረው ነገር አለ? የኦሮሞና የአማራዝቦች ግንኙነት ለማጠናከር ካሁን በፊት ሲሰራ የነበረው ስራ አሁን ምን ላይ ይገኛል? አቶ ንጉሱ እንዳብራሩት በኦሮሞና አማራ ኦሮማራ ብቻ ያበቃ ሳይሆን ሁሉንም የኢትዮጵያ ብሔር ብሔረሰቦች አሁን የደረስንበት የብልጽግና መንገድ ላይ አድርሶናልና ወደፊትም ብዙ ተስፋ እንዳለ ነው። ምንድነው እዚህ ላይ የምትጨምረው? ስለ ኦሮማራ ቀድም እንዳልኩት ከዛ በላይ ማለት አልፈልግም። ለምሳሌ ከወንድማችን ካጫሉ ሞት ጋር ታይዞ ብዙ ሴራዎች ተደርጓል። እሱንም ለመግደል ሴራ ተደርጓል። በዛ እሱንም ወስደውብን የተሻረውን ቁስላችንንም ተመልሰው እየቆሰቀሱት ይሄ ህዝብ አሁንም በሰላም እንዳይኖርም ተሰርቶበታል። ግን እኔ በሻሸመኔ አካባቢ በዚህ በባሌ በስባሰላ በኩል 15 ቀናትን ስዞር ነበር። ሽማግሌዎችን፣ ሼኮችን፣ ቄሶችን፣ ቄሮችን ሳነጋግር ነበር። ህዝባችን ምንም እንኳ ባጣነው ልጅ የተሰማን ልቡ ያልተሰበረ ሰው ቢኖር አጫሉን ያስገደለው ኃይል ብቻ ነው እንጂ አጫሉ የኦሮሞ ስለሆነ ብቻ ሳይሆን አማራው አልቀሷል፣ ትግሬው አልቀሷል፣ ሶማሌው አልቀሷል። ያ ግን የግድያውን ሙከራ ያስደረጉና ቀድም እንደተባለው ያንን አማራና ኦሮሞን ለማጣላት የተሰራው እርሾ ሰሪዎች ብቻ ናቸው እንጂ የተደሰቱት ማንንም አዝኗል። በዛ በሐዘን ተነስቶ ኢሞሽናሊ የተፈጠረው ችግር ነገሮቹ ካለፉና ከሁለት ሶስት ቀን በኋላ እነቱን ሲትረዱ ሲመጡ ህዝባችን ከፍተኛ ቁጭት ውስጥ መግባቱን ያየሁት። አሁን ነገሮችን ወደ ሃይማኖት መግፋት የሚፈልጉት ነገሮችን ወደ ብሔር መግፋት የሚፈልጉት ይሄንኑ ጥንሰስ የሰሩት ኃይሎች ናቸው እንጂ ህዝቡ መሐከል እንደዚህ አይነት ነገር የለም። እባካችሁ ይሄ ነገር የሃይማኖት ነው አትበሉ ነው የሚሉት ሼኮቻችን፣ ሽማግሌዎቻችን ይሄ ነገር የብሔር ነው አትበሉ፣ አጥፊ የትም አለ። እና ባይ ዘ ወይ የጠፋው ደግሞ የሌላ ማህበረሰብ ማጆሪቲው የጠፋው የኦሮሞ ማህበረሰብ ንብረት ነው። የሞተውም ራሱ የኦሮሞ ማህበረሰብ ነው። ኦሮማና አላማ በመሳት አማርኛ ተናጋሪ ወንድሞቻችን አማራውም ሊሆኑ ይችላል ወይ ደግሞ ወያኔዎች ይፈጠፈጣፋቸው በስም አማራ የሚናገሩት መጥፎ አጸያፊ ቋንቋዎችን ሚዲያ ላይ በማውራት ኦሮሞን ማንቋሸሽ፣ ኦሮሞን መጥላት፣ ኦሮሞ ጅብ እንደሆነ የሚያስሉት ምስልም በጣም አስነዋሪ ነው። ይሄም መቆም አለበት። የኦሮሞ ወንድሞቻችንም ሁኔታውን ሳይረዱት ማን እንዳደረገው ሳይታወቅ የተቀመጠልንን ያንን እርሾ ወስደን ይሄንን ማህበረሰብ በማጋጨት ላይ ተመልሰን ወደዛ ወደ ነበርንበት አካል ሊመልሱን የሚፈልጉ ኃይሎችም አሉ። ስለዚህ ተረጋግተን ነገሮችን ማሰብ አሁን ነው። አንድና አንድ በጣም እርግጠኛ መሆነው እና መናገረው ነገር አባይን እንደቋጠር ነው። አሁን ያለንበት ዘመን የኦሮሞና የአማራን ልዩነት የሚፈሰውን የጥላቻና የቁጭት ምኞት ልክ አባይን እንዳሰር ነው የምናስርበት ዘመን ቢሆን እንደሚሆን ተስፋ አለኝ። ምክንያቱም አልተጠቀምንበትም፣ አይጠቅመንም፣ የማይሰራም አላማ ነው። ይህንን ህዝብ ማጋጨት የሚፈልገው ያልተረዳው ነገር ቢኖር እኔ ሻሸመኔ ላይ ሱቆች ጠቅላላ እንግዲህ በደዳ ናቸው ያሉት። የቱ የኦሮሞ፣ የቱ አማራ፣ የቱ ጉራጌ፣ የቱ ትግራይ አይታወቅም። አንድ ሱቅ ብታቃጥል ጠቅላላው ፋየር ፋይተር የለም፣ ሁሉም አብረው ነው የሚቃጠሉት። በዚህ ህዝባችን መቆጨት አለበት። ይህንን አላማ ማራመድ የሚፈልጉት ከውጭም ከሩቅም ይህንን አላማ ደግሞ የሚያናፍሱትም በዚህ ጉዳይ እጃቸውን ቢሰበስቡና ይሄ ማህበረሰብ ትላንት አብሮ እንደኖረ ዛሬም አብሮ እንዲኖር በሰው ፍላጎት የሚሆን ነገር አይደለም። ይሄ ነገር ተፈጥሯዊ ግዴታ ነው አብረን መኖራችን። አሜሪካ ውስጥ የዓለም ህዝብ የሚኖርባት ከተማ አገር ውስጥ ቁጭ ብለን ወይ ደግሞ ከዓለም መንግስታት አሜሪካ ውስጥ የሌለ ዜጋ እንደሌለ እያወቅን አብሮ የተዋለደ አብሮ የኖረን ዛሬ ከኦሮሚያ ክልል እኩል ነው በአማራ ክልል ውስጥ ያለው የአማራው ማህበረሰብ። ቋንቋችንን ከተዋወቅን፣ ታሪካችን አንድ ከሆነ፣ አንድ ሀገር አብሮን የምንኖር ህዝብ ከሆነ፣ ተመሳሳይ የኢኮኖሚ ባክግራውንድ ያለን ህዝብ እየሆነን አንተ ኤ አንተ ቢ የምትባል አንተ እኔ የሚባለው እኛ የሚባለውን ቋንቋ እንዴት መማራቃትን በዚህ ዘመን። ስለዚህ ኦሮማራ ታስቦበት ታቅዶበት ይሄ ህዝብ አንድ መሆኑ የማይለያይ ህዝብ መሆኑ ታውቆ የተሰራ የነበረ ማህበራዊ ትስስር ነው።
ይሄ ደግሞ ሌሎችን ማህበረሰቦች ቅድም እንደተባለው የሚያሰጋ ጉዳይ አይደለም። እንዲያውም ለኢትዮጵያ ዋስትና ይሄ ሁለቱ ማህበረሰብ በፍቅር አብሮ ቢኖር በሰላም አብሮ ቢኖር ለኢትዮጵያ ዋስትና ዋና መሰረቱ ነው እንጂ የጥፋት መንገድ ቢያልገም። በጣም አመሰግናለሁ አቶ አሚን ጁንዲ። የተከበሩ አቶ ንጉሱ፣ ከሁለቱ ህዝቦች በተለይ ከሁሉም ኢትዮጵያ ህዝብ በተለይ ከሁለቱ ህዝቦች ምሁራን፣ ፖለቲከኞች፣ አርቲስቶች፣ አክቲቪስቶች ምን ይጠበቃል? በመጀመሪያ ደረጃ እንግዲህ የአማራና የኦሮሞ ህዝቦች ስንል ኦሮማራ ስንል የመጣበትን ምክንያት አስረድተናል። ትርጓሜው ምን እንደሆነ ተነጋግረናል እና ቀዋለን። ወዴት ይሄዳል የሚለውን አይተናል። ዋናው ግቡ ይሄን ጉዳይ የተነሳበት ሁለቱን ህዝቦች ለማጋጨት ሴራ ስለተሰራ ነው። ሁለተኛው እነዚህ ህዝቦች ደግሞ ወደ አንድ ሲሆኑና የጋራ በደል አንድ ሲያረጋቸው የሆነውን ስለምናቅ ይሄን ለውጥ ስለወለደ ነው። ከዛ ውጪ ግን በለውጡ ማዜማ የአማራና የትግራይ ህዝቦች መድረክ ሁለት ጊዜ ተካሂዷል። የኦሮሞና የሶማሌ ህዝቦች፣ የኦሮሞና የቤኒሻንጉል ህዝቦች፣ የአማራና የቤኒሻንጉል፣ የኦሮሞና የአፋር፣ የአማራና የአፋር፣ ይሄ በመላ ሀገራችን 86ቱም ብሔር ብሔረሰቦች የጋራ መድረኮቻቸው፣ የጋራ አገራቸው፣ የጋራ ቤታቸው ኢትዮጵያ ስለሆነች ትስስሩ እየጎለበተ እየሰፋ መሄድ አለበት። የህዝብ ለህዝብ ትስስር በጣም መጎልበት አለበት። ሲጎለበት ወደ ነባሩ የአንድነት የአብሮነት እሴት እንመለሳለን፣ ወደ መከባበር ማለት ነው። ምክንያቱም አያት ቅድመ አያቶቻችን ተጣልተዋል፣ ተጋድለዋል፣ ተፋጭተዋል ይሉናል እንጂ አያት ቅድመ አያቶቻችን ደግሞ ቋንቋ ሳይስማሙ ሃይማኖትህ ምንድን ነው ሳይሉ እግር አጥበው አንደኛው ለሌላው ቤት ቋንቋ ሳይግባቡ አሳድረው አንጥፈው ካልጋ ወርደው ወደሚሸኙበት ሸኝተው እንደኖሩ ታሪክ ያሳየናል። የአያቶቻችን ታሪክ ይሄ ነው። ደካማው ሊታረም የሚገባው እኛን ሊያስወቅሰን አይገባም። እሱን የምናደንቅ ከሆነ ነው መወቀስ ያለብን። በዚህ ትይዩ ደግሞ አንድነት አብሮነታቸው አብረው የተቀበሩት አብረው የሞቱት የሁሉም ብሔር ስለሆነ በጣም በአጽንኦት የምናገረው ይሄ የኦሮሞና የአማራ የአንድ ሰሞን ፍቅር አይደለም፣ የኢትዮጵያ ምሰሶ ስለሆነ ነው። እንግዲህ ከግንኙነት አኳያ ከምሁራንም የሚጠበቀው በተለይ ከወጣቱም የሚጠበቀው በተለይም ደግሞ ከዲያስፖራ ወገኖቻችን የሚጠበቀው ነገር ምንድን ነው? ይሄንን ሀገር በእጃችን አፍርሰን በእጃችን አባልተን አጣልተን አናጭተን አንዳች ጥቅም አናገኝም። ሁላችንም በጋራ ከፍ አንልም። ሁላችንም በጋራ ነው የምንዋረደው፣ በጋራ ነው ዝቅ የምንለው። ለምሳሌ ሰሞኑን በአሜሪካ አንዱ ከተማ ኢትዮጵያውያን ፈረንጅ ሲደበድቡ አየን። እውነት እነዚህ ኢትዮጵያውያን ናቸው ሲባል ጀግኖች፣ የአድዋን ድል ለጥቁር አፍሪካውያን ምሳሌ ያደረጉ የአምስት ዓመት የጀግንነት ስራ የሰሩና ቅኝ ግዛት ያልተያዙ ህዝቦች ጀግኖች ነው ስማችን የሚሆነው ወይስ አሳፋሪ ህግና ስርዓት የማያከብሩ ነው የሚሆነው? ስለዚህ አታሳፍሩን እላለሁ። ታገሉ፣ እንታገል፣ እንደማመጥ፣ ግን ትክክለኛው የትግል ሜዳ ኢትዮጵያ ነች። የሚደማው የሚቆስለው የሚቃጠለው የወገናችን ነው፣ የኢትዮጵያ ሀብት ነው፣ የኢትዮጵያ ልጅ ነው። ስለዚህ በሩቅ ሆናችሁ በዚህ ባሉት እንቦቀቅላ ህጻናት እጅ እሳት አትያዙ። በራሳችሁ እሳት መያዝ ራሳችሁ እጅ እሳትና ውሃ ለይታችሁ መያዝ እየቻላችሁ እናንተ ውሃ ውሃውን እየመረጣችሁ እሳቱን አትያዙ እላለሁ፣ ከቀልባቸው ከሆኑ። ሁለተኛ ምሁራን ትክክለኛውን እውነተኛውን አንድነትን የሚያመጣውን አብሮነትን የሚያመጣውን ታሪክ በትክክል አስተምሩን፣ ተንትኑ፣ እንሟገት። በሀሳብ ትግል የኢትዮጵያን አንድነት እንደ ብረት የሚያጠነክር በማድረግ በኩል አስተዋጽኦ እናበርክት። አሁን እዚህ ሀገር ላይ ያለው ችግር ምንድን ነው? ማጆሪቲው ዘ ሳይለንት ማጆሪቲ የሚባለው ዝም በማለቱ እንደ እኔ አይነት ትንሽና አጭር እውቀት ያለው በተደጋጋሚ በመናገሩ ብዙ ያላወቁ ግን የሚያውቁ ሰዎች የሚያውቁ ቢመስሉ ሰዎች የተፈጠሩ እዚህ ሀገር። ስለዚህ ምሁራን ዝም ብለው የምሁራን የብዙዎቹ የማጆሪቲው ዝምታ ሀገራችን እየጎዳ ነው። ስለዚህ
የታሪክ ምሁራን ተከክለኛውን ታሪክ ቢጠቅመው የአንትሮፖሎጂ ምሁራን እንደዛ የህግ ምሁራን እንደዛ የፖለቲካ ምሁራን እንደዛ ምክንያቱም ዝም ብለን አብረን ዝም ብለን እንዳንቀር ማድረግ ይገባቸዋል በተለይም ወጣቱ ደግሜ ደጋግሜ የምለው ምንድነው የትኛውም ይሁን የትኛው ወጣት አያት ቅድማያቱ በሰራው ስተት ሊጠየቅ አይገባም ይልቁንስ ትናንት ከትናንት ወዲያ በደል ግፍ ተሰርቷል ተብሎ ዛሬ ሌላ በደልና ግፍ እየሰራን የታሪክ መድረክ ላይ አንገታችንን የሚያስደፋ ጸያፍ ታሪክ አንጻፍ ነፍጠኝነት ድሮ ካለ ዛሬ በአያቱ ነፍጠኛ የሆነ ሰው ለነፍጠኛ ጥብቅና ባልቆመበት ነፍጠኝነት ደግሞ ከሁሉም ብሔር ባለበት ሁኔታ በዘር በሃይማኖቱ እየተጠራ በኢትዮጵያ ምድር ላይ ደም እንዲፈስ ማድረግ ይብቃል። ይሄንን የሚሰሩት የሴራ ጠማቂዎች የጠመቁትን የሰው ደም ሲፈስ እርካታቸውን እያረጋገጡ ነው። ነገር ግን የኛ ደም እየፈሰሰ ለታሪካችን የቆሸሸ ለትውልዳችን የቆሸሸ ታሪክ ከመጻፍ እንቆጠብ። ይሄንን የሚያደርገው በአብዛኛው በማህበራዊ ሚዲያና በጽንፈኛ ሚዲያ የሚዘምተው ባላማ ነው። በእቅድ ነው። በገንዘብ በጊዜ ተበጅቶለት ተመድቦለት ነው። ነገር ግን አብዛኛው ሰው በማያቀው ባልሰማው ባልሆነው ነገር እርስ በርስ መጣላት መባላት ይብቃ። ስንጣላም ስንባላም እርምጃም ስንወስድ እንኳን በትክክለኛ መረጃ ላይ ተመስርተን ከሆነ አይቆጨንም። አሁን ምን ነው ባልተደረገ ባልተባለ ባልተሰማ በስሜት ተነርተን ነው። ስለዚህ ስሜት አገር ያጠፋል። ስሌት እርጋታ አገር ያድናል። ወጣቶቻችን በዚህ አጋጣሚ ከስሜት ወደ ስሌት ወደ መርጋት ወደ መደማመጥ ተሸጋግረን የጋራ ቤታችንን በጋራ ለመገንባት አስተዋጽኦና በረከት የሚል ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ አቶ ንጉሱ። አቶ አሚን ጁንዲ ከሁለቱ ህዝቦች ስካውን ከተነጋገርነው ውስጥ የምትጨምረው ነገር እንዳለ እና ከሁለቱ ህዝቦች ከወጣቶች ከመሁራን ከፖለቲከኞች ከአርቲስቶች ምን ይተበቃል? አንደኛ ባለፈው የትግል መንገድ ውስጥ ያሳለፍነው መንገድ መርሳት የለብንም ባይ ነኝ። የ27ቱን አሰቃቂ መንገድ ያሸነፍነው በአንድነት በመሆናችን መሆኑን ዛሬ በሁለት አመት ውስጥ ሊያስረሱን ስለሚፈልጉ ታሪክ ሳይሆን ሁለት አመት ትላንት የተደረገ ጉዳይ ስለሆነ ምን ጊዜ መስሉና ማሰብ አለብን ባይ ነኝ። ያንን ያሸነፍንበትን ጠመንጃ ሊቀበሉን ስለሚፈልጉ በተቻለ መጠን የዚህ ሁለቱ ማህበረሰቦች አንድነት ምን ጊዜም እንዲጎልበት መስራት አለብን። ሌላው የሶሻል ሚዲያ ጉዳይ በጣም የሚያሳዝን ነገር ነው። እቺ ነገር እንደ ህዝብም የህዝብን ክብር የሚነካ የመሪዎችን ክብር የሚነካ የሰውን ክብር የሚነካ የሽማግሌዎችን ክብር የሚነካ የባህላችን እስከዛሬ ከአባቶቻችን ያልወሰድነውን ሲስተም ባላስብ ነውና ባልጠብቅ ነው መንገድ እየተሰጠን ነው። ይሁን ያለው ትውልድ ሽማግሌ የማይፈራ የማኑት አባቶችን የማይፈራ ህግና ስርዓትን የማይፈራ ስርዓት እየፈጠርነኝ እንደሆነ እኛ የፖለቲከኞችንን ባዮችና ሙራንን ባዮች ይሄንን አላማ ምናራምድ ይሄንን ጨቅላ ህፃናቶችን ምንተቀመበት ነገ የሚመኙትና የሚፈልጉት የስልጣን ኩርቻው ላይ እንኳን መውጣት ቢችሉ ምን አይነት ማህበረሰብ እየፈጠሩ እንደሆኑ ተመልሶ ራሳቸው መጠየቅ አለባቸው። በአንድ ዘመን ለፖለቲካ ስልት ተብሎ የተቀመጠ ነገር 10 አመት አይሰራም። ለአንድ ፖለቲካ አላማ የተጠቀምከው ሲስተም ለነገ አይሰራም። ስለዚህ ነገሮችን ማመዛዘን የሚገባን ሁሉን ነገር ከታሪክ ጋር ያያይዘን ሳይሆን ነባራዊ ጉዳዮችን ላይ በመመስረት የትግል ስልታችንን እየቀያየርን መሆን አለበት። እኔ በጣም የሚያሳዝነኝ ብዙ ጊዜ ዛሬ ለምሳሌ ባሊራይ ወይ ደሞ ትውልድ ቦታ ይዛ ስለሆነ ነው ባሊራይ መንገድ ቢዘጋ ተጎጂው ማን ነው?
በባሌ ላይ ሱቅ ስትዘጋ ማን ነው የሚጎዳው ነው? ይሄንን ደግሞ ውጪ ቁጭ ብለን ወንድሞቻችን ይሄንን አይነት ሐሳብ በህዝባችን ውስጥ ማሰራጭ ስለፈልጉ የሚጎዱት አቱን አክስቱን አጎቱን እንደሆኑ ማሰብ አይችሉ። ይሄን መቻል አለባቸው። ትላንት ሰው የሚገል መንግስት በሐሳብህ ጣላትና ወዳጅ ብሎ ከፋፍሎ የሚያስቀምጥ መንግስት ይያለበት ዘመን ያንን ስልት ተጠቅመሃል። ዛሬ ግን የፖለቲካ ኤሊቶቻችን ጠቅላላ በሰላማዊ መንገድ አዲስ አበባ ውስጥ ይያሉ በመርጫ ማሸነፍ በሚቻልበት ፍርአት ውስጥ ይያልን መንገድ የምንዘጋበትና ሱቅ የምናዘጋበት ምክንያት አይኖርንም። ስፔሻሊ በአሁኑ ዘመን በኮሮና ችግር የውጪው ዓለም ውጪ ወጥቶ ከሾፒንግ እቃ ገዝቶ መመለስ የማይችል ማህበረሰብ እቤቱ ቁጭ ብሎ በፌስቡክ ቁጭ ብሎ እኛን እዚህ ይሄንን ምስኪን ህዝብ ለሰላማዊ ሰልፍ እየጋበዘ ምን አይነት ሰብአዊ አመለካከት እንደሆነ አይገባም። ለዛውም የምንጠቀምበት ጉዳይ ደግሞ ይሄንን የሁለቱም ማህበረሰቦች በማጋጨት እና ብቻል ኢትዮጵያ አሁን ተወደደም ተጠላም ልክ የድህነት አይኗ መጋረጃዋ የተከፈተላታለት አይነት ብየንም ገመተው። ይሄ የተሞላው ያባይ ወንዝ ተቋጥሮ ወንዝ ለእድገታችን ዋነኛ በር መክፈቻችን ነው። ዛሬ ኢትዮጵያ ካሁን በኋላ በድህነት መስመር ውስጥ የምትቀጥላ አጋደለችም። ያሉት ያቀሪቷ አማራሮች ደግሞ ብልህ አስተዋይ ያሁን ህይወታቸውን ብቻ የሚያስቡ እንደ ትላንትናዎቹ ሰርቀው ከብሮ ቢሊየነር ሆነው ብር በውጪ የሚያካብቱ ሳይሆን ዛፍ በመትከል ለሚቀጥለው ትውልድ የሚያስቡ አማራሮች ናቸው ያሉት። ስለዚህ ቆም ብለን ራሳችንን መጠየቅ አይ ኦልዌይስ በጣም አድማር አረጋቸዋለሁ ሰላማዊ ሰልፍ ሲወጡ ግን ጥያቄያቸው ግራ ይገባኛል። ዳውን አቢ ማንን አፕ እንደሚያርጉ ግን ጌታ ይወቀው ገባ። ጥያቄያችን እንኳን መሰረታዊ ጥያቄዎቹን ለመፍታት የሚያስቀምጥ ቢሆን ደስ ይለኛል። ስለዚህ ስፔሻሊ ጽንፍ አመለካከት ያላቸው አማራን ከኦሮሞ ይጣሩ አማራው የኦሮሞ ጣላት እንዳርገው ኦሮሞ የአማራ ጣላት አርገው ማስቀመጥ የሚፈልጉት ኦሮሞን ጅብ ኦሮሞን አውሬ ኦሮሞን ሌላ ነገር አስመስሉ አማራን ገዳይ አማራ መጥፎ አማራ አገር አጥፊ አርገው ማስቀመጥ የሚፈልጉት ኃይሎች በትክክል እኔ ንጹህ ኦሮሞዎችም ንጹህ አማራዎችም ለዚች አገር የሚያስቡ ለትውልዶች ለቤተሰቦቻቸው እንኳን የሚያስቡ ሰዎች ናቸው ብዬ አልገምትም። የፖለቲካ ጥቅም የሚፈልጉ ትላንት ቅድም እንዳልነው ከኋላ ሌላ ጨዋታ የሚጫወቱ ሰዎች ናቸው ይሄንን የሚያስደርጉት። በእርግጠኝነት አሁንም ልድገመውና በምንም አይነት ዓለም ውስጥ ተሸናፊ ሐሳብ የትም አይደርስም። ህዝቦችን ከህዝቦች የሚያጋጨው ሐሳብ ተሸናፊ ሐሳብ ነው። አቃፊ ሐሳብ ብቻ ነው። የአንድነት ሐሳብ ብቻ ነው። የአብሮነት ሐሳብ ብቻ ነው። የፍቅር ሐሳብ ብቻ ነው አሸናፊ። ትንሽ ይሁን ትልቅ ይሁን ይሄንን አላማ ብትይዝ ዛሬ ባትሆን ነገ ታሸንፋለ። ዛሬ ተሰደባለ ምናልባት ነገ አሸናፊ ሆነ ተወጣለ። ስለዚህ በተቻለን መጠን ይሄንን ህዝብ የሚያቀራርብ ጉዳይ ላይ ብናተኩር ይሄንን ህዝብ ለነገው ጣፋንታው ላይ እንዲያስብ እናደርግና አሁን ባለንበት የኮሮና ዘመን ደግሞ አሁን ምን አለ ውጪ ያሉት ወንድሞቻችን ስለ ማስክ ቢያስቡልን ስለ ሰነታይዘር ቢያስቡልን ስለ ሜድሲን ቢያስቡልን ገጠር ውስጥ ያለውን ትንሿን ክሊኒክ እንዲያቃጥሉ ልጆቻችንን ከሚሰብኩብን ትምርት ቤቶቻቸው ልጆቻችን እንዲያቃጥሉ ከሚሰብኩብን ትምርት ቤት ውስጥ ያሉትን ፋሲሊቲ ላይብራሪ ውስጥ የሚገቡትን ዲክሽነሪዎች እንዲሞላ ቢሰሩልን በጣም ጠቃሚ ነው። እና ስፔሻሊ ውጪ ያላችሁ ወንድሞቼ እቺ ሀገር እንደሚወራውም በፌስቡክ እንደሚነዛው ተበጥብጣ እንደ ካንቺ እንደዚህ ተነቃንቃ እንደዚህ የምትወድቅ ሀገርም አይደለችም። የመንግስትም በዛ አይነት ደረጃ ማየት የለብንም። ያለው ደግሞ የነፍጠኛ መንግስት ነው ወይ ደግሞ የማ መንግስት ነው የምንለው መንግስት አይደለም። የሁላችንም መንግስት ነው። ፕራይም ሚኒስተር አብይ የኢትዮጵያን ሁሉ ብሔረሰቦች መሪ ነው። እና ስለ ህዝባችን ብታስቡ ስለ እድገታችን ብታስቡ ዛሬ የሚበሰርበት ዘመን ነው። የደስታችንን መፍረቅ የምናበስርበት ዘመን ነው። የተወሰደብንን ወንድማችንን ሞት በሐዘኔታ እያየን የነበሩንን ችግሮች ከሱ መቃብር ውስጥ አብረን የምንቀብርበት ዘመን
እንዲሆንልን ብትሰሩልን ይሻላል ምን ነው ታውስ በጣም አመሰግናለሁ አቶ ምንጁዲ አቶ ንጉሱ ጥላሁን የመጨረሻ የቀረ ነገር ካለ እስካሁን ከተባለው መጨረሻ ሐሳብ እንዲሰጡንና ውይይታችንን እኔ በአጠቃላይ መልእክት አስተላልፍ ያለው ምናልባት በተለይ ጻብ የሚደግሱ የሚጠነስሱ ወገኖች ገንዘብ ያባክናሉ ሐሳብ ያባክናሉ ጊዜ ያባክናሉ ገንዘቡ የተዘረፈም ቢሆን ለልማት ከዋለ አገር አይጎዳም ስለዚህ እነዚህ ወገኖች የነሱ ልጆች በአገር ይሉ ሀብት ንብረታቸው በውጪ ነው ይሄንን መንግስት መልክ እንዲይዝ ያደረገ ነው ነገር ግን በተዘረፈ ሀብት በኢትዮጵያውያን ሀብት ኢትዮጵያውያንን ማጋደል ማጫረስ ይብቃ በየትም በውስጥም በውጪም ሆናችሁ ይሄንን የተዘረፈ ሀብት በፍርፋሪ እየተረጨላችሁ የወገኖቻችሁን ደም ሲፈስ ማየት በፍጹም ሰብአዊነት አይደለም በፍጹም ምሁርነት አይደለም በፍጹም ሰውነት አይደለም የትም ይሁን ምት ኢትዮጵያዊ ስለሆነ ሳይሆን ሰው በሰው እጅ ህይወቱ እንዲጠፋ 43 50 አመት የለፋ ሰው ለፍቶ ጥሮ ግሮ ያፈራው ሀብት የሱ አይደለም ሀብቱ የኢትዮጵያ ሀብት ነው የኢትዮጵያ ህዝብ ሀብት ነው ኦሮሚያ ከሆነ የኦሮሞ ሀብት ነው አማራ ክልል ከሆነ የአማራ ሀብት ነው ትግራይ ካለ የትግራይ ህዝብ ሀብት ነው ያ ባለ ሀብት ያፈራው ሀብት ለሱ ግሮሮ ተርፎ ነው ሀብታም የሆነው ስለዚህ የጠፋ የወደመ ያለው የራሱ የህብረተሰቡ ሀብት ስለሆነ የሚፈሰው ደም የራሳችን የወገናችን ደም ስለሆነ ይሄንን የማሰቢያ የማሰላሰያ ልብ ይስጠን በውጭ ሆነው በአንድ ቦታ ዳውን ዳውን ኢትዮጵያ ያሉት ወገኖቻችን ኢትዮጵያ ዳውን ከሆነች ከተበተነች በምን መንገድ መተው በምን መንገድ አይተው ሊኖሩባት ዘመዶቻቸው ወገኖቻቸው ሊጠይቁባት ነው እነዚህ ሁሉ ግን በስሜት ስለሆኑ አሁንም በድጋሚ የምለው ከስሜት እንውጣ ከስሜት ስንወጣ ስንረጋጋ እውነቱን እናገኘዋለን በእውነት ላይ ተመስርተን በመረጃ ላይ ተመስርተን በስሌት ላይ ተመስርተን ምናደርጋቸው ነገሮች ስተት ቢሆኑ እንኳን ይቅርታ ጠይቀን ከስተታችን እንማራለን ሆን ተብለው በሚሰሩ ስራዎች ግን ተጠልፈን ገብተን አገርና ህዝብ ማተራመስ ይብቃን እንላለው በዚህ ላይ የተሳተፉ ወገኖች ምንም ይሁን ምን ይብቃን በሚል የሚተው አይደለም ነገር ግን ደግሞ መንግስት እንደጀመረው የማያዳግም ህጋዊ የማያዳግምና ህጋዊ እርምጃ እየወሰደ ለመንግስት እንደተለመደው በኢትዮጵያ ታሪክ እርምጃ መውሰድ ነው ቀላል እርምጃ መውሰድ በጣም ማሰር ማሰቃየት ቀላል ነው ኖረንበታል ለምደነዋል ከባዱ ግን በሐሳብ መታገል ነው በሐሳብ መታገልን የመረጠ መንግስት ስለሆነ ይሄንን በሐሳብ የሚታገል መንግስት ሐሳብ ያላችሁ ሐሳብ ያዙና ነው እንታገል መሳሪያ ያላችሁ ግን መሳሪያችሁን አስቀምጡ እሳት በጃችሁ ያዛችሁ እሳቱ ላይ ውሃ አድፉበትና ኢትዮጵያን በጋራ እንገንባ ነው ብለው በዚህ አጋጣሚ በጣም አመሰግናለሁ አቶ ንጉሱ ጥላሁን የኢትዮጵያ ፌደራል ዲሞክራቲክ ሪፐብሊክ ጠቅላይ ሚኒስትር ፕሬስ ሴክሬታሪ ኃላፊ እንዲሁም አቶ አሚን ጁንዲ የኦሮሚያ ክልላዊ መንግስት ፕሬዝዳንት አማካሪ ፕራይም ሚዲያ አዲስ መንገድ የተሰኘው ፕሮግራም ያደረገላችሁን ጥሪ አክብራችሁ እዚህ ስለተገኛችሁ በጣም አመሰግናለሁ የተከበራችሁ የፕራይም ሚዲያ ተከታታዮች ለዛሬ ያዘጋጀነው ዝግጅት እዚህ ላይ ተጠናቀቀል ጆዋር አደም ነኝ መልካም ቆይታ